ጠቅላይ ሚኒስትር ዶክተር አብይ አህመድ የሳውዲ አረቢያ የሥራ ቆይታቸውን አጠናቀው የተባበሩት አረብ ኤምሬት አቡዳቢ ገብተዋል። እኔነኝ አዲስቷ ኢትዮጵያ በሚል ርዕስ ያነቃቂ ሐሳቦች መድረክ ዛሬ በሚሊኒየም አዳራሽ ይካሄዳል። ከውጭ ዜና ምንጭ በደቡብ ሱዳን ግጭት 32 የነበሩት ቡድኖች አሁን ላይ በሐሳብ በድርጊትና በዓላማ ተለያይተው ቁጥራቸው መበራከቱ የዜጎች ሕይወት አስከፊ እንዲሆን አደረገ። በያላችሁበት ሰላምታችን ድረሳችሁ ከኢትዮጵያ ቴሌቪዥን የሰባት ሰዓቱን ዜና ይዘን ቀርበናል። ከኛ ጋር ሁኑ። ተመስገን በየነ ነኝ። በመጀመሪያም ጠቅላይ ሚኒስትር ዶክተር አብይ አህመድ የሳውዲ አረቢያ የሥራ ቆይታቸውን አጠናቀው የተባበሩት አረብ ኤምሬትስ አቡዳቢ ገቡ። ጠቅላይ ሚኒስትሩ ትናንት ምሽት አቡዳቢ ሲደርሱ ደማቅ አቀባበል ተደርጎላቸዋል። በተባበሩት አረብ ኤምሬቶች ከአቡዳቢ አልጋ ወራሽና ከአገሪቱ ምክትል ጠቅላይ ጦር አዛዥ ሼህ መሐመድ ቢን ዛይድ ጋርም በሁለቱ ሀገራት የትብብር ግንኙነቶች ላይ መክሯል። ኢትዮጵያ ወደ ውጪ ከምትልከው የስጋ ምርት 60% የሚሆነው ወደ ተባበሩት አረብ ኤምሬቶች የሚላክ መሆኑን መረጃዎች ያመለክታሉ። ከዚህ ባለፈ ሁለቱ ሀገራት ትብብራቸውን ለማጠናከር በተለያዩ ወቅቶች የተስማሙ ሲሆን የተባበሩት አረብ ኤምሬቶች ኢትዮጵያን የአፍሪካ ዋነኛ መዳረሻ አድርጋ እንደምትቆጥር መሪዎቿ ይገልጻሉ። ዘገባው የሪፖርተራችን አብዲ ከማል ነው።